በበሽ በችግር አይኖች በእንባ ሲሞሉ አያል ጉልበቶች ሲላሉ የሰማየም ደርጌታ ወይ ስንተፋ ይገድሞያ አልቀረም ይሆናል ጌታ ግን ደስ አድኖናል ለግሩ ስር ዝቅ ብለን ልናከብረው ይገባናል የገባው ሲያመሰግን ያልገባው ሲያጉረመርም ስህተት ፈላጊዎች ሲያሙ የተራቦቱ ሲሻሙ መገለገላይ ሲለቀቅ ዲያብሎ ታይ ሲጨነቅ ዳዊቶ ሲፈረተዞ ሚልኮሎች ደግሞ ሲያፌዞ ሁሉም ስራውን ይሠራ ነበር አለ ይኖራል። እንግዳችን ዶክተር አሰፋ ጉሳ ይባላል። ዶክተር አሰፋ በአሁኑ ወቅት በአሜሪካ በሳንዲያጎ ካሊፎርኒያ የመድኃኔዓለም የኢትዮጵያውያን ቤተክርስቲያን ህብረት እንዲሁም የሙዝሪ ሲኖድ የፌዝ ኢቫንጀሊስት ሉትራን ቸርች ፓስተር በመሆን ሁለቱንም በዋና ፓስተርነት በመምራት ላይ የሚገኝ ወንድማችን ነው። ዶክተር አሰፋ ከአዲስ አበባ ዩኒቨርሲቲ በኢንተርናሽናል ላንጉዌጅ በዲግሪ ከተመረቀ በኋላ በአሜሪካ ሀገር በሊደርሺፕ ስተዲ የማስትሬት ዲግሪ በመቀጠልም በትራንስፎርሜሽናል ሊደርሺፕ በፒኤችዲ ማለትም በዶክትሬት ዲግሪ በመመረቅ የእግዚአብሔርን መንግስት በብዙ ዘርፉ የሚያገለግል የእግዚአብሔር አገልጋይ ነው። ዶክተር አሰፋ ኢትዮጵያ ውስጥ በነበረበት ወቅት ብዙ የአገልግሎት ዘርፎች ሲያገለግል የነበረና በዚህም አገልግሎቱ በአገር ውስጥ የሚታወቅ ሲሆን ከአገልግሎቱ ዋና ዋናዎቹ የዩኒቨርሲቲ ተማሪዎች የክርስቲያን ህብረት የሆነው የኢቫሱ መሪ የመካነ ኢየሱስ በመካኒሳ የቤተ ክርስቲያኗ ፕሬዚዳንት በመሆን ያገለገላቸው ናቸው። እንግዲህ እዚህ ላይ በመንመጣበት ጊዜ በተለይ በውጭ ሀገር ያለነውን ወደ እሱ ሀሳብ ልመጣ ነበረሽ ዶክተር። በውጭ ሀገር ያሉ ኢትዮጵያውያን የምንሰበሰባቸው የመሰረት ናቸው የምንመራቸው አብያተ ክርስቲያናት ብዙ መልካም ነገር አላቸው፣ እንደገና ብዙ አሉታዊ የሆኑ ተግዳሮቶችም አሉ። ምናልባት ተግዳሮቶቹና ነቀፋዎቹ በስተው የሚታዩበት አይነት ሁኔታ ብዙ ይመስለኛልና ብዙ ወንጌል አማኞች ውጭ ሀገር ያሉትን አብያተ ክርስቲያናት ደስተኛ ሆነው መልካም ምስክርነት የማይሰጡበት አይነት ሁኔታ መልካም ምስክርነት ከሚሰጥበት አይነት ሁኔታ ጎልቶና በስቶ ይታይ ይሆናልና አንዳንዱ ነገር ለምንድን ነው ብለን ልንጠይቅና ሪሊ ልናገናዝበው እንደ ባለ አእምሮ ልናገናዝበው የሚገባ ይመስለኛል። በውጭ ሀገር የምንኖር አብያተ ክርስቲያናት የሚገኙ አብያተ ክርስቲያናት ቻለንጃቸው ብዙ ነው። አንደኛ ባላደግንበት በማናውቀው ከልጅነት ጀምሮ ወደ ውስጣችን ባልገባ አዲስ ባህል፣ አዲስ ቋንቋ፣ አዲስ ማህበረሰብ መካከል ነው የምንገኘው። ሁለተኛ የሀበሻውን የስደተኛውን ህብረተሰብ በምንመለከትበት ጊዜ አገር ቤት አድገው ምቹር አድርገው የተወሰነ የእድሜ ደረጃ ላይ ደርሰው የመጡ ፈርስት ጄኔሬሽን ኢሚግራንትስ የምንላቸው ብዙ ይኖራሉ። እንደገና አገር ቤት ልጆቹ ነው 6 ዓመት 7 ዓመት እንደዚህ ሆነው የመጡና እዚህ ያደጉ ይኖራሉ። በጣም በጣም በልጅነት የመጡ ወይም ደግሞ እዚህ ተወልደው ያደጉ የአበሻ ቤተሰቦች ወይም ልጆች ይኖራሉ። እንግዲህ ይህንን ሁሉ ደረጃ ወስደሽ በምትመለከችበት ጊዜ በአዲሱ ባህል ውስጥ ውጭ ሀገር ባለው ባህል ውስጥ ያለን
አስተሳሰብ ግንዛቤ እዛ ውስጥ ምን ያህል ፊት አድርገናል ገብተናል የሚለው ይሄን በምንመለከትበት ጊዜ አንድ አይነት አይደለም። በተለይ የፈርስት ኢሚግራንት ጄኔሬሽን አዳልት ሆነው ማቹር አድርገው አድገው የመጡ ስደተኛ አበሾችን በምንመለከትበት ጊዜ የምንኖረው ሌላ ባህል ውስጥ ነው። ግን ማገልገል፣ ነገሮችን ማገናዘብ፣ በአብዛኛው የምንጠቀምበት ቋንቋ ፕሮባብሊ 100% የአገር ቤት ቋንቋ ነው፣ አማርኛ ነው ወይም ሌላ ኢትዮጵያዊ ቋንቋ ነው። ስለዚህ ሁሉ ጊዜ ችግር አለን። ቋንቋችን፣ ባህላችን ያደግንበት ሌላ ነው። አሁን ደግሞ የምንሰራበት ቋንቋ፣ ባህል፣ ሌላው ነገር ሌላ ነው እና ያ ራሱ የሚፈጥረው ኮንፍሊክት አለ፣ የሚፈጥረው ግጭት አለ። ስደተኞቹን ወደዚህ እንደመምጣታችን መጠን ደግሞ ሁሉ ጊዜ የመጀመሪያ ስደተኛ ቡድን ከብዙ መቶ ዓመት በፊት ከአውሮፓ የመጡትን ጭምር ብናጠና ወይም ዛሬ ከኢትዮጵያ ወይም ከሌላ የአፍሪካ ሀገሮች ወይም ከአውሮፓ ወይም ከኤዥያ ወይም ከላቲን አሜሪካ የመጡትን ጭምር አንድ ላይ ብናገናዘብ የመጀመሪያ የስደተኛ ህብረተሰብ አብያተ ክርስቲያናት ብዙ ችግር አላቸው። በጣም ጎልቶ ከሚታየ መከፋፈል፣ አለመግባባት፣ መነቃቀፍ፣ መጣላት፣ መጋጨት አንዱ ጎልቶ የሚታይ ባህሪ ነው። ይሄ ባበሻው ብቻ ነው መሀል ብቻ ነው ያለው ብለን ያሰብነው ስህተት ነው። በሁሉም ውስጥ አለ። በነጮችም ውስጥ አለ። በነጮችም ውስጥ ነበረ። መጀመሪያ ወደዚህ ሀገር ተሰደው በመጡት የአውሮፓ ስደተኞች ነበረ። ከኖርዌይ የመጡት፣ ከጀርመን የመጡት፣ ከስዊድን ወይም ከሌላ የአውሮፓ ሀገር የመጡት ሁሉም የየራሱ ቤተክርስቲያን ነው የነበረው። ከስዊድን መጥተው ከስዊድን አንድ አካባቢ የመጡት የራሳቸውን ሲመሰርቱ፣ ከስዊድን ሌላ አካባቢ የመጡት የራሳቸውን ይመሰርታሉ። እና እንደዚህ አይነት ግጭቶች፣ መከፋፈሎች፣ መለያየቶች፣ አለመቀባበሎች ነበሩ። ግን የእነሱ ልጆች እያደጉ የዚህ የአዲሱን አገር ባህልና ቋንቋ እየለመዱ ከዛ ከመጀመሪያው ሀገር ከአውሮፓ አስተሳሰብ፣ ባህል፣ ቋንቋ እየራቁ በሚሄዱበት ጊዜ የአውሮፓውን ባህል ሳይሆን የዚህኛውን ባህል ማንጸባረቅ፣ በዛ አይነት ሁኔታ ውስጥ መስራት በመጀመራቸው የነበሩ ልዩነቶች እየጠበቡ ሄደው ቤተክርስቲያኖችም ከብዙ ቤተክርስቲያንነት ወደ ጥቂት ቤተክርስቲያኖች የመጣበት ሁኔታ አለ። በእኛ መካከል ቢታይ አሁን 18 20 እና 21 ዓመት የሆናቸው የእኔ ልጆችና እኔ ቤተክርስቲያን የማናይበት መንገድ አንድ አይነት አይደለም። እዚህ ሀገር የእኔ ልጆች ይበልጥ በዚህ ሀገር ባህልና በዚህ ሀገር አስተሳሰብ ነው ቤተክርስቲያንን የሚያዩት። እኔ በአብዛኛው ዛሬ ቤተክርስቲያን የማየው ከኢትዮጵያ ይዤ በመጣሁት ግንዛቤ፣ በመጣሁት እሴት፣ እዛ በሰራንበት ልምድ እንዲህ አይነት ነው እና ሌሎች ወገኖችም በዚህ አይነት እንደዚህ አይነት ተሞክሮ ወይም ኦብዘርቬሽን ሊኖራቸው ይችላል። ስለዚህ ይሄ ችግር አለ እና ይሄ መከፋፈል ምናምን የሚለው በጣም ኮመን ነው። እዚህ ከዚህ እኛ የምንኖርበት አካባቢ ካሊፎርኒያ አካባቢ ለሜክሲኮ ለላቲን አሜሪካ በጣም ቅርብ ነው። የመጀመሪያው ቦርደር የሜክሲኮ ቦርደር ምናልባት ከዚህ አንድ ሰዓት ያክል ቢነዳ ሜክሲኮ ይገባል። ከዛ መጥተው አሜሪካን ሀገር የሚኖሩት ይለያያሉ። እርስ በርስ ቅርብ ነው እዚህ እነዚህ መጥቶ ይለያያሉ። ስለዚህ የኢትዮጵያ አብያተ ክርስቲያኖች ቢጋጩ ቢለያዩ አስገራሚ አይደለም። ሁሉም ጋር የሚሆን ነው። አስገራሚ የሚሆነው እንግዲህ ለምንድን ነው የሚጋጩት? ለምን ይለያያሉ? ለምን ችግር ይታያል? ለምን ይከፋፈላሉ ብንል የሚያከፋፍሩት ምክንያቶች ናቸው መታሰብ ያለባቸው። እና አንዳንዱ ከአገር ቤት መተን እዚህ ያለ ነው ከተለያየ ቤተ እምነት ነው የመጣ ነው። ከተለያየ ቤተ እምነት መጥተን አንድ የጋራ ህብረት ወይም ቤተክርስቲያን ፈጥረን እዛ ውስጥ ነው የምናገለግለው። ስለዚህ አንዳንድ ቦታ ያ የሚፈጥረው ውጥረት አለ። ከዚህኛው ቤተ እምነት የመጣው ሁሉን ነገር የሚያየው በሱ ቤተ እምነት አንጻር እና ልምድ አንጻር ነው እና ሁሉ ሰው በዚያ ሊያይለት ይፈልጋል። ሌላውን በእሱ አንጻር ያያል። ሁሉ ሰው ሁሉን ነገር በእሱ አንጻር ያይለት ይፈልጋል። ይሄ ራሱ የሚፈጥረው መሳሳብ፣ መጋጨት አለ። ተገልጦ
የኛን ተታቸው እናንተን አርጋቸዋል የሚል እንኳን ባይሆን ግን በሌላ ምክንያቶች የተሸፈረ ይታያል ወይም የውስጥ ቅሬታ እየፈጠረ ለመጋጨት ቴንሽን ከሚፈጥሩት ሁኔታዎች አንዱ ይሆናል። እንደገና ደግሞ በተለያየ ኃላፊነት ላይ የነበሩ ሰዎች አገልጋዮች የነበሩ የቤተክርስቲያን መሪዎች የነበሩ ዲያቆናት የነበሩ ዘማሪያን የነበሩ በተለያየ ዲኖሚኔሽናቸው ቤተምነታቸው አገር ቤት ኃላፊነት ላይ የነበሩ ሰዎች እዚህ በሚመጡበት ጊዜ ቤተክርስቲያኑ ትንሽ ነው ሁሉ ሰው ኃላፊነት ማሰማራት አይችልም ቢያንስ ለተወሰነ ጊዜ እና ሁሉ ሰው ተቀማጭ ብቻ ይሆናል ጥቂቶች መሪ ይሆናሉ በመሪዎች መካከል ጥቂቶቹን መሪ ማድረግ እንደማለት ነውና እሱ ራሱ የሚፈጠረው ግጭት አለ። እንደገና ደግሞ ከሀገር ቤት በቀጥታ በቦሌ በኩል የመጡ ኢትዮጵያውያን ይኖራሉ ወደ ሌሎች የአፍሪካ ሀገሮች ወደ ሌሎች ሀገሮች የአውሮፓ ሀገሮች ተሰደው እዛ ኖረው እንደገና ወደ ሌላ ሀገር የመጡ ይኖራሉ ወይም እዛ ሌላ ሀገር ውስጥ ከኢትዮጵያ እንበል ለምሳሌ ከሱዳን ወደ አሜሪካ የመጡ ሰዎች የሆነ የራሳቸውን ክሊክ ይፈጥራሉ ሞር ይሳሳባሉ ወይ ከጅቡቲ የመጡ ይኖራሉ እነሱም እንደዚሁ መሳሳብ ይኖራሉ ከኬንያ የመጡ ይኖራሉ እነዛ መሳሳብ ይኖራሉ እንዲህ አይነት ምግ መሳሳብ ይኖራል እና ይሄ አሁን ከተለያየ አቅጣጫ የመጣው አንድ ላይ በሚመጣበት ጊዜ የመሳሳብ አይነት ይሄኛውም እሱ ነው ደምስለው ያኛው እሱ ነው ደምስለው የመሳሳብ አይነት ነገር ይኖራልና ይሄንን የእግዚአብሔርን መንግስት ማዕከል አድርገን ሁሉ ሰው ልቦናውን አይኑን የእግዚአብሔር መንግስት የእግዚአብሔር ስራ ላይ ብሎ ኪንግደም ማይንድድ ሆኖ እዛ ላይ አተኩሮ ማያይና ለማገልገል ለመገልገል ማይጨክን ከሆነ መጋጨቶች መላተሞች ይኖራሉ። እንደገና ደግሞ እዚህ ሀገር ወንጌል ሰብከን ከመናመጣው ሰው ይልቅ ከሀገር ቤት በተለያየ መንገድ የሚመጣው ሰው ነው የቤተክርስቲያን እድገት መሰረት የሚሆነው። ቤተክርስቲያን በአብዛኛው በውጭ ሀገር የምታድገው ሀገር ቤት ድኖ በመጣ ሰው ነው እንጂ በአብዛኛው እዚሁ ወንጌል መስክረን ባመጣ ናቸው አይደለም። ይህንን በምንመለከትበት ጊዜ ተቀባይ ብቻ ነው የምትሆነው እዚህ ያለች ቤተክርስቲያን በአብዛኛው ተቀባይ ነች። አንዳንድ ቦታ አንዳንድ አጋጣሚ የአበሻው ቁጥር የበዛበት ወንጌልን የማያምኑ ሰዎችም እንዲሁ ቁጥራቸው በበዛበት አካባቢ ወጥተን መስክረን የምናመጣበት ሁኔታ ይኖራል። ግን ይሄ ራሱ የሚፈጥረው ተጽዕኖ እንዳለ ማገናዘብ ጥሩ ነው። ሌላው በብዙ በመሪነት ኃላፊነት የነበሩ ሰዎች እዚህ መጥተው ተከታይ ብቻ በሚሆኑበት ጊዜ የሚፈጠረው የተመለከተን እንደሆነ ለምሳሌ 5-6 ሰዎች አገር ቤት ላይ ቤተ እምነት ፓስተር የነበሩ ወንጌላዊ የነበሩ ሰዎች እዚህ በሚመጡበት ጊዜ ተራ ምእመን ይሆናሉ እና ከነሱ መካከል አንዱ ፓስተር ይሆናል እና ይሄ የሚፈጥረው ለማገልገል ለመውጣት ጸጋውን ለመግለጥ ያለው ፍላጎት የሚፈጥረው ሁኔታ ይኖራል። ከዛ ውጭ ደግሞ ምናልባት ምድራዊ የሆነ ስጋዊ የሆኑ ሁኔታዎችም የሉም ለማለት የሚቻል አይመስለኝም። እንደውም አንድ ቤተክርስቲያን ላገልግሎት ሂጄ ከታዘብኩት አንዳንዶች ፓስተርነትን ወይም መጋቢነትን የመጋቢነትን አደራ ከቁሳዊ ጥቅም ጋር አያይዘው የሚያዩበት ሁኔታ እንዳለ ተገንዝቤ እንደዚህ ትንሽ አስበርግጎኛል። እንደዛ ይታያል እንዲያገልግሎት የሚል ግን ደግሞ እንደዛ የሚያዩ የሉም ማለት አይቻልም ይኖራል። ምናልባት ይለኝ እኔ ገንዘብ ፈልጌ ፓስተር የሆንኩት የሚል ሰው ባይኖርም ግን ያንን ዋና ትኩረቱ አድርጎ ያለ ሰው ይጠፋል ብሎ ማሰብ የሚቻል አይመስለኝም። ከ12ቱ አንዱ እንደዛ እንደነበረው ወይም ደግሞ አንዳንድ ጊዜ ደቀ መዛሙርቱ ጌታ አንድ ቀን ሚኒስትር አድርጎ ወይም ከሌሎች የበለጠ ለሱ አቅርቦ እንዲሾማቸው ይፈልጉ እንደነበሩት የሆነ ድብቅ የሆነ የግልድ ፍላጎት መነሻ አድርጎ መጠበቂያ አድርጎ እዛ ላይ መቀመጥ የሚሞከርበት ሁኔታ ሊኖር ይችላል እና አንዳንዶቹ የፓስተርነትን አገልግሎት ብዙ ሳይደከም የሚገኝ ኢንካም የሚገኝበት መስክ አድርገው የማይበት ሁኔታ አለ። እንግዲህ እነዚህ ነገሮች ሁሉ ግጭት ይፈጥራሉ።
ይሄ ትክክል ነው ትክክል አይደለም ሊታይ ይችላል ለኔ ትክክል አይደለም እንደዛ አርጎ ማሰብ ለፓስተሩ እንደዛ አርጎ ማሰብ ሌላውም ፓስተሩ እንደዛ አርጎ መገመት ትክክል አይደለም ጌታ ኢየሱስ በአስተዳደጉ በሞያው ጠራቢ ነበረ እና የጠራቢነትን አገልግሎት እና ስራ ትቶ ከሰማይ እየመጣበትን ስራ መስራት ሲጀምር የተሻለ እንደሆነ አስቦ አይደለም ዋናው ጥሪው እሱ ስለሆነ ነው ሰው እንጀራ የሚበላበት ሌላ ሞያ ያለው የእግዚአብሔርን ቤት የህይወቱ ዋና ዓላማ አድርጎ ራሱን በሚሰጥበት ጊዜ ምድራዊ ከሆነው ከጥቅም አንጻር ብቻ አይቶ ማሰብ ይከብዳል ግን ደግሞ እንደዛ የሚያስቡ ሰዎች አይኖርም ማለት አይቻል ይኖራሉ በዚያም ገል መሄድ የሚገምቱ ሰዎች ይኖራሉ አንዳንዶቹ ነው ቤተክርስቲያኑ የኔ ነው የሚል እንደ ግለሰብ አድርጎ የሚያዩ ሰዎች እንደ ንግድ ቤታቸው እንደ ኢንቨስትመንታቸው እንደ ኪዮስክ አድርገው አይተው የሚያገለግሉ ሊሆኑ ይችላል ይሄ በደል ነው የሚሆነው እንደዛ የታየ እንደሆነ ሪሊ በጣም ትልቅ የወረደ የስነ ምግባር አተያየት ነው የሚሆነው አንድ ሰው በሞያው ተቀጥሮ የሚያገኘው ኢንካም እና አንድ ሰው በጸጋው ቀለብ ተሰፍሮለት እግዚአብሔርን በማገልገል ቀለብ ተሰፍሮለት የሚያገኘው ኢንካም ማወዳደር በፍጹም ትክክል አይሆንም እንደዛ የሚያወዳድሩ ግን በፍጹም ትክክል አይሆንም ቤተክርስቲያን የሙሉ ጊዜ አገልጋይ መሆንን ስለሚፈልግ ኮንፍሊክቱ ያንስ አንዱ ሊሆን አይችልም ወይ? ሊሆን ይችላል ምናልባት ይሄ ሁኔታ በርግጥ ያለ ከሆነ እኔ አሁን ይሄን የማየው አንድ መሪነትን እንዳጠና ሰው እንደገና ደግሞ ሙሉ ጊዜውን ሰጥቶ እንደመጋቢ ሆኖ እንደሚያገለግል ሰው ይሄን የማየው በሙሉ ጊዜ ቤተክርስቲያንን ማገልገል ግድ የሚሆነው ስራው ራሱ ሙሉ ጊዜን መስጠት የሚጠይቅ ከሆነ ነው አገልግሎቱ ሙሉ ጊዜን ከጠየቀ ሙሉ ጊዜ መስጠት ግድ ነው ግን አገልግሎቱ ሙሉ ጊዜ የማይጠይቁ ነው የሙሉ በትርፍ ጊዜ ሌላ ስራ አልሰራ ማለት መጀመሪያ ማየው ነው ከሰንፍና ጋር ብቻ ነው እኔ ማየው እሱ ላይ ነው እኔ ሞር ልጠይቀ የምፈልገው እሱ ነው አሁን አንዳንድ ቤተክርስቲያኖች ላይ ከሰኞ እስከ አር መሪውም ተመሪውም ስራ ላይ ነው የሚያሳልፈው እና አሁን መሪው ያገለግል የሚችለው ቀዳሚና ሆድ ባለው ጊዜ ውስጥ ነው ስለዚህ እንደው ለሰዎችም ለተገልጋዮችም ብዙ ሸክምን ካለመጣል አቋያ አድርጎ አትሊስት 2 ቀን ወይ 3 ቀን ሰርቶ እኔ አሁን አንዳንድ እንዲህ ያደርጋሉ የሚባሉ መሪዎችን እሰማለሁኝና 2 ቀንን ሰርተው 3 ቀን ደግሞ በማገልገል ወይም በእግዚአብሔር ፊትም እየቆዩ ለህዝቡም ይዘውት የሚመጡት ነገር ሊያስፈልግ ስለሚችል በእንደዚህ አይነት ማድረግን ብዙ ሰው አያበረታታው አይቀበለው ባንተ አስመለካከት እንዴት ነው ትላለህ አሁን እንዳልኩት ነው ስራው የመጋቢነቱ አገልግሎት ሙሉ ጊዜ የሚጠይቅ ከሆነ ሙሉ ጊዜን መስጠት ወሳኝ ነው በእኔ እምነት የመጋቢነት አገልግሎት ሙሉ ጊዜ የሚጠይቅበት ደረጃ ላይ ከደረሰ ኢንፋክት ከሙሉ ጊዜ በላይ ነው የሚጠይቀው በሳምንት 40 ሰዓት አገልግሎት ላይ ማሳለፍን አይደለም የሚጠይቀው ከዛ በላይ ነው የሚጠይቀው ስለዚህ አንድ መጋቢ አንድ ፓስተር ስራው በሳምንት 50 ሰዓት 60 ሰዓት የሚጠይቁ ነው የዛን ያክል ጊዜ ዛ ላይ ቢደክም ቢያሳልፍ ከሌላው ጋር ሊወዳደር አይችልም እንበል አንድ ሰው አንድ መስሪያ ቤት ውስጥ በሳምንት 40 ሰዓት መስራት እየተጠበቀበት አንድ ፓስተር ግን 30 ሰዓት ቢሰራ ሊወዳደር የሚችለው ያ 30 ሰዓት ምን ያህል ዲማንዲንግ ነው ስለዚህ ከዛ አንፃር ማየቱ ጠቃሚ አይሆንም ግን ከምን አንፃር ማየት ፈልጋለሁ እኔ የሙሉ ጊዜ አገልግሎቱ የሙሉ ጊዜን መስጠት የማይጠይቅ ከሆነ ሙሉ ጊዜን ባለመስጠት ደግሞ ለራሱና ለቤተሰቡ ሊያመጣ የሚችለውን ኢንካም የሚጎዳ ስለሚሆን አንድ ሰው የተወሰነውን ጊዜውን ቤተክርስቲያን ውስጥ ቢያገለግል የተወሰነ ጊዜውን እየሰራ ኢንካም ቢያመጣ ይሄ ተገቢ ነው ጳውሎስ እንደሱ ነው ያደረገው ይሰራል ድንኳን ይሰፋል ይሸጣል በዛ ኢንካም ያገለግላል ይኖራል ኑሮውንም ይኖራል ይበላል ይጠጣል እንደገና ያገለግላል
ከሀገር አንግሪ ይንቀሳቀሳል። ስለዚህ የድንኳን ሰፊነት አይነት አገልግሎት የሚበረታታ ነው እድሎቹ ያሉ ከሆነ። ግን አንድ ሰው የመጋቢነትን አገልግሎት ተቀብሎ እንዴት የመጋቢነቱ አገልግሎት ሙሉ ጊዜን የማይጠይቁ ነው ዝም ብሎ ተቀምጦ የሚውልበት ሁኔታ ካለ አይ ቲንክ ያ ሰው ቁጭ ብሎ ማሰብ አለበት። ትክክል አይሆንማ። መጀመሪያ ከስንፍና ጋር ነው የማይሆን መስራት አለበት። እንዴት ተኝቶ ይውላል? ሲጸልይ እየዋለ ነው? ሲዘጋጅ እየዋለ ነው? የሚዘጋጅበት የሚጸልይበት ሰዎችን የሚጎበኝበት የሚያጽናናበት ለምስክርነት የሚወጣበት መንፈሳዊ ስራ የሚሰራበት ጊዜ ሁሉ ተደማምሮ በሳምንት ውስጥ አብዛኛውን ጊዜውን የማይወስድ ከሆነ ጊዜ የባከነ ነው። ታማኝ መጋቢ ወይም ታማኝ ስቲወርድ አይሆንም። ስለዚህ ከዛ አንጻር መታየት አለበት ብዬ አስባለሁ። በጣም ጥሩ ነው። አሁን እንግዲህ በመሪነት ተሞክሮ ውስጥ የተለያዩ ችግሮች እንዳሉ አይተናቸዋል። ችግሮችም አሉ። ግን ለእነዚህ ችግሮች በቃ እንዴት አድርገን ነው እነዚህን የተለያዩ ችግሮችን ልንቀርፋቸው የምንችለው ብለህ ታስባለህ? እነዚህን ችግሮች ለማብራራት አሁን ውጭ ሀገር ባለነው አብያተ ክርስቲያናት በመሀል የሚታዩትን ችግሮች ነው ወይም ነው ጠቅላላ ቤተ ክርስቲያን በተለይ አሁን በውጭ ሀገር? ምክንያቱም ብዙ ችግሮች እየጎሉ እናያለን እና ውጭ ሀገር ያለውን እንደዚህ አይነቶችን ችግሮች ለመቅረፍ ምን አይነት ነገሮች ቢሰሩ መልካም ሊሆን ይችላል? በጣም ኢንትረስቲንግ የሆነው እዚህ ላይ ምንድን ነው በውጭ ሀገር በምንኖረው አብያተ ክርስቲያናት መካከል በብዙ ቦታዎች መለያየቶች፣ መከፋፈሎች፣ ሳይስማሙ በአንድ ቤተክርስቲያን ጥላ ስር መኖር ወይም ደግሞ ተጋጭቶ አንዱ ቤተክርስቲያን ሁለት ሶስት ተሰንጥቆ እንደገና ሌላ የመመስረት እንዲህ አይነት ሁኔታ አዘውትሮ ይታያል። እነዛን ሁኔታዎች የምንፈታበት መንገድና ግን ተስማምቶ በአንድ ጥላ ውስጥ እየኖሩ በአንድ ቤተክርስቲያን ታዛሰው እየኖሩ የሚፈጠሩት ችግሮች መፍታት የተለያየ ነው የሚሆነው። መንገዱ ይለያይ ይችላል። አይ ቲንክ መጀመሪያ ለምንድን ነው ውጭ በምንኖረው አብያተ ክርስቲያናት መካከል ችግሮችን ተወያይተን ተግባብተን ተነጋግረን ይሄ ይተካከል ያ ይስተካከል ብለን መፍታት የሚያቀተን የሚለው ነገር ቶሎ ይመጣልኛል። ምክንያቱም እንደሱ አይነት ነገሮች ስለምናይ እንግዲህ አንዳንዱ ግጭት የሚፈጠረው ጄኒውን የሆነ የእግዚአብሔር መንግስት ስራ እናስፋ ከሚል አገልግሎቱን ፍሬያማ እናድርገው ትንሽ ኤክስፓንድ እናድርገው ወይ ሌላ አብያተ ክርስቲያናት እንትከል ወይም ይህ አገልግሎት በዚህ ደረጃ ተወስኗል፣ ስለዚህ ሌላ አዲስ አገልግሎት ይጨመርና እነዚህ ሰፋ ይበል፣ ወይም ሊሰማሩ የሚገባቸው ሰዎች አሉ፣ ስለዚህ እነዚህን ሰዎች በአገልግሎቱ መስክ ፈጥረን እናሰማራቸው፣ እንደዚህ በሚለው አንጻር ግጭቶች ሊፈጠሩ ይችላሉ። ምናልባትም ሌላም ግጭቶች አንዳንድ ጊዜም አንዳንድ አስተምህሮ አይነት መጥቶ ያ ያስተምሮ አይነት የሚፈጥረው ግጭት ይኖራል። ለምሳሌ መንፈሳዊ አዲስ አይነት መንፈሳዊ ልምምድን ያየ ሰው የቀመሰ ሰው ወይ መለማመድ የሚፈልግ ግሩፕ ወይም ቡድን ይፈጠርና ከዚህ በፊት የነበረውን የተለመደውን አይነት ልምምድ ይዞ መሄድ የሚፈልገው መካከል ግጭት ሊኖር ይችላል። በዛ ምክንያት ግጭቱ አድርጎ ሌላ ደረጃ ላይ ሊደርስ ይችላል። እንግዲህ እነኚህ ሰፋፊ ናቸው። አንዳንድ ግጭት ጄኒውን ነው፣ ችግር ነው፣ ስለዚህ መፈታት ያለበት ነው። አንዳንዱ ችግር ሰው ሆን ብሎ ሰው የፈጠረው ነው። ሰው ሆኖ ሰው ከሚፈጥራቸው ችግሮች አንዳንዶቹ እኔ ባየኋቸው በዚህ ቤተ ክርስቲያን ውስጥ ይሄ ችግር አለ ይባልና አንድ ችግር ስም ይሰጠውና ይነሳል እና ይሄ ካልተስተካከለ መስራት አልቻልንም ይሉና አንዳንዶቹ ከዛ ወጥተው ይሄዱና ሌላ ቤተክርስቲያን ይመሰረታሉ፣ ይለያሉ። ግን ተለይተው ወጥተው ቤተክርስቲያን መመስረታቸው ምናቸውን በምንመለከትበት ጊዜ ሪሊ ያንን ችግር መፍታት ሳይሆን የነበረው ዓላማ ያንን ችግር ጥላ አድርጎ ሌላ ሞቲቭ፣ ሌላ ሀሳብ ይዞ መለየትን ነው።
ምክንያት ሳለው የነበሩት እንደዚህ አይነት ነገሮች ይታያሉ። ይሄንን እኔም አይቻለሁኝ በመኖርበት አካባቢ አይቻለሁኝ ይታያል። እግዚአብሔር ስራ እግዚአብሔር መንግስት ቅዱሳን ወይም አንድነት በከተማ ውስጥ መፍጠር እንዲህ አይነት የሚል አላማ ያነሱና ሰዎች ግን ተለይተው ሄደው የሚያዩትን የሚያደርጉት ስታዩ ከነበሩበት የተሻለና የተለየ አይደለም። ስለዚህ የነዛ ሰዎች ዋና አላማ በቃ ስልጣን የሚያገኙበትን አንድ አካል መፍጠር አንድ ኢንስቲትዩሽን ወይም ቤተክርስቲያን መፍጠር ነበር ማለት ይችላል። እንደዚህ አይነቱ እግዚአብሔርን አያከብርም። በእግዚአብሔር ስም ተለይቶ እና ከተለየን እኛ እዚህ ጫፍ ላይ እንቀመጣለን ብሎ ያንን ከርቀት አስቦ አተራምሶ አምሶ ቤተክርስቲያን ሄዶ ሌላ መፍጠር በእውነት እግዚአብሔርን አያከብርም፣ ቅዱሳንን አያንጽም፣ በምንኖርበት አካባቢ በፍጹም መልካም ምስክርነት አይሰጥም። ግን ጀኒውን የሆነ ችግር ተፈጥሮ ያንን ችግር እንዴት እንፈታለን? ለምሳሌ 100 አባላት አሉ እንበል። እነዚህን 100 አባላት ኳየር፣ ዲያቆናት ቡድን፣ የምስክርነት ቡድን፣ የባይብል ስተዲ መሪዎች ቡድን እንዲህ ያርግን የአገልግሎት መስኮች ፈጥረን አሰማርተን ያላሰማራናቸው በር አልተከፈተልንም በር ይከፈትልን የሚሉ ቢኖሩና ጥያቄ ቢያነሱ በዚህ ደስተኛ ባይሆኑና በዚህ ምክንያት ኮንፍሊክት ቢፈጠር ይሄ ጀኒውን ነው። በቃ አሰማሩን አናገልግል ማገልገል እንፈልጋለን በውስጣችን ጥሪ አለ ፓሽን አለን ጌታ ማገልገል እንፈልጋለን የሚሉት ለእነኚህ ሰዎች በር መከፈት አለበት። አይ የለም እነኚህ ሰዎች ወደ አገልግሎት ካመጣን ይሄ ችግር ይፈጠራን ብሎ አይቶ ጨፍልቆ እዛው ለማቆየት መሞከር ይቻላል። አይጠቅም። ወይም ሌላ ኤክስኪውስ እና ፍራቻ ኖሮ እንደዚያ ማድረግ ይሞከራል። አያዋጣም፣ እግዚአብሔርን አያከብርም። ስለዚህ ችግሮችን እንደ እግዚአብሔር ሰው ቁጭ ብሎ ተመካክሮ የማይፈታበት ምንም አይነት ምክንያት የለም። የእግዚአብሔር መንግስት ከሆነ ማዕከሉ ኪንግደም ማይንድድ ከሆነ ምንም አይነት ችግር ይፈታል። ግን የኔን ፍላጎት አልተቀበላችሁም ወይም የኔ ፍላጎት ብቻ ነው እንዲሳካ የምንፈልገው ወይም እኔና እኔን የመሰሉ ሰዎች ፍላጎታችን እንዲጠበቅ ነው የምንፈልገው የተባለ ነው የግል ነገር የሰው ነገር የገባበትን ነው መፍታት አይቻልም። እዚህ ላይ ይሄ ነው ትልቁ ችግር። ይቅርታ ዶክተር ወብዙ ሳትል፣ አሁን እንደዛ በጥሩ አይነት መልኩ ለተለዩ ቤተክርስቲያኖች መስራት ስላልቻሉ ግን ሰርተው ሊሰሩ የሚያስችላቸውን መንገድ ወጥተው እየሰሩ ባሉበት ጊዜ እዛ ሌላኛው ቤተክርስቲያን ያሉት መሪዎች እዛ ጋር እንዳትሄድ እዛ ጋር እንዳትደርስ እያሉ የሚሉትና ሁለተኛ ነገር ደግሞ አብሮ የመስራት ነገራቸውም ያለመዋሃድ ከጊዜ በኋላ እንኳን እንዴት ነው የእነዚህን ሰዎች የመሪነት ኳሊቲነት ማየት የምንችለው? እግዚአብሔርን በሚያከብር ወይም ጀኒውን በሆነ እግዚአብሔርን መንግስት ማዕከል በሚያደርግ መንገድ በአንድ ከተማ ውስጥ 3-4 አብያተ ክርስቲያናት ቢመሰረቱ አንዱ አብያተ ክርስቲያናት እዛ ሌላ አብያተ ክርስቲያናት ተመስርተዋል፣ ስለዚህ ወደዛ ቤተ ክርስቲያን እንዳትሄዱ የሚል አቋም ያለው ነው። ይህ ፍጹም ስህተት ነው። የኔን ቤተ ክርስቲያን አባሎች እኔ የማገለግልበትን ቤተክርስቲያን እነሱም የሚገለግሉበትን ቤተክርስቲያን ጥለው እንዳይሄዱ የሚያደርጋቸው እዚህ የሚያገኙት አገልግሎት ነው እንጂ መሆን ያለበት የኔ ሂዱ አትሂዱ ብሎ መናገርና ለመናገር መሆን የለበትም። አትሂዱ የምናገርበት ሁኔታ ሊኖር ይችላል። የስህተት ትምህርት እዛ የሚሰጥ ከሆነ ሰዎች ነው በመንፈሳዊ ነገር የማያተፉ የሚገዱበት ሁኔታ ያለ እንደሆነ ከእግዚአብሔር መንግስት የሚወጡበት ሁኔታ ያለ እንደሆነ የእግዚአብሔር ቃል ይናገራል። ስህተት የሆነ ቦታ የምናገለግላቸው ሰዎች ነው እንዲጎዱ አንፈልግም። መጠበቅ አለብን። መንጋችን ነው። መንጋችንም መጠበቅ ይኖርብናል። ግን እዛም ጤነኛ የወንጌል አገልግሎት የሚሰጥበት፣ እዚህም ጤነኛ የወንጌል አገልግሎት የሚሰጥበት፣ ሌላውም ጋር ጤነኛ የወንጌል አገልግሎት የሚሰጥበት ጋር እንዳትደርሱ ብሎ አጥር መስራት ለዚህ መነሻ የሚሆነው ምንድን ነው? ያጠያይቃል። ምናልባት እኛን ጥለውን ይሄዳሉ፣ ስለዚህ ቁጥራችን ይቀንሳል። ግራጁዋሊ የእኛ ቤተክርስቲያን ሊጠፋ ይችላል፣ ቁጥራችን እያነስ ከሄደ አይነት ከሆነ ያሳስብ ይችላል። ግን እንዳትደርሱ በማለት ማስቀረት የሚቻል አይመስለኝም። እሱን ጠቃሚም አይመስለኝም፣ ጥሩ መልእክትም አይኖረውም።
አንድነትንም አይጠብቅም ከሌሎች ጋር ያለውን በእግዚአብሔር መንግስት ውስጥ ተባብሮ መስራትን ፕሮሞት አያደርግም። ይሄ ግን ምንድነው እውነት ነው። አንድ ቤተክርስቲያን ውስጥ ያሉ ሰዎች በቤተክርስቲያናቸው ውስጥ ያገለግሉና ይተገለገሉ ያንን አጠናክረው እንዴት ከሌሎች በከተማው ውስጥ ካሉ ቅዱሳን ጋራ አንድነትና ህብረት እየፈጠሩ በከተማው ውስጥ ወንጌል ቢስፋፋ ይሄ ከፋ አይደለም። እንግዲህ በአንዳንድ ቦታ እኔም በቅርብ ያየሁት ለምሳሌ ጥለውን ይሄዳሉ የኛ አባሎች ወደ ሌሎቹ ይወሰዱብናል ስለዚህ የነዛ ያድጋል የኛ ወደ ታች ወርዳል የሚል አይነት አሰሳሰብ ባለበት እንዲህ አይነት ነገር አይቻለሁ። ደስ አይነት ነገር ለምሳሌ እዚህኛው ጋር ኮንፈረንስ በሚደረግበት ጊዜና በከተማው ውስጥ አንዳንድ ሲደረግ ያኛው የኛ አባሎች እዛ ሄደው በዛው እንዳይቀሩ የሚፈራከው እሱም ኮንፈረንስ ሊያደርግ ይችላል። ይሄ ውስጥ ጽድቅ አለ ብሎ ሊመክረኝ የሚችለውን ሰው መስማት ፈልጋለሁ። ይሄ ጽድቅ የለው ለኔ ይሄ እርግማን ነው። ጥሩ የመርነት ኳሊቲም አይደለም። በኔ ቤት እኔ በማገለግልበት ቤተክርስቲያን ውስጥ ሌሎቹ አብያተ ክርስቲያናት መንፈሳዊ ነገር ኮንፈረንስ ወይ ሌላ አይነት መንፈሳዊ ህዝባዊ ነገር አዘጋጅተው መጥተው ሲነግሩኝ ማልጠብቅም። ለማገለግላቸው ወንድሞችና እህቶች አብረን ከመናገለግል ቤተክርስቲያን መሪዎች ጋር ተነጋግረን እዚህ ቦታ ኮንፈረንስ አለ በዚህ ሂዱና ተካፈሉ እናውጀው። በእኔ እምነት ይሄ ነው መደረግ ያለበት። አትሂዱ ብዬ ብናገርም በሆነ መንገድ መሄዳቸው ያንን እዛ የተላለፈ መልእክት በቪዲዮም በዩቲዩብም በምንም ማግኘታቸው አይቀርም እና ሰውን ደግሞ አባል ስታደርጊ እያስፈራራሽው አጥር እየሰራሽበት ልታስቀምጪው አይገባም። አምኖበት ነው መቀመጥ ያለበት። ይሄ ቤተክርስቲያን የሚሰራው ስራ ይሄ ቤተክርስቲያን የሚሰጠው አገልግሎት በዚህ አንጻር ይጠቅመኛል ብሎ እንጂ ዘማጠር እየጠራሽ ያስቀመጥሽው እንደሆነ አጋጣሚ ብቻ ነው የሚጠብቀው አንድ ቀን ይሄዳል። አጥር መስራቱን ጽድቅ የለው እግዚአብሔርን አያከብርም። ልዩነት የሚፈጥረው በከተማው ውስጥ የማያምኑ ሰዎች እናንተ ብለው ነቀፌታ ያለው ነገር እንዲናገሩ ስለዚህም ለወንጌል ለመመስከር ስንሞክር ደግሞ እናንተ ክርስቲያኖች ናችሁ አይነት ወንጌልን የሚያዋርድ ክርስቶስን የሚያሰድብ አይነት ስም እንዲሰጠን ነው የምናደርገው። ይሄ ችግር ነው። ከምን ሌላ ምክንያት ይኖራል ወይ እንዲህ አይነት ነገር የሚፈልቅበት ሌላ ምክንያት ይኖራል? ያን እንደሆነ አንዳንዱ መሪ ካንፊደንት ካልሆነ በራሱ ማይተማመን ከሆነ በመምራት ችሎታውም ሆነ በጥሪውም ሆነ ከህዝቡ ጋር ባለው ግንኙነት በራሱ ማይተማመን ከሆነ እያስፈራራ ሊኖር ይችላል። ትቀሰፋለህ፣ ሄደህ ከመጣህ እንደገና ትጠመቃለህ፣ ንስሐ ትገባለህ ቁመህ ይሄ ኮንፊደንስ የሌለው ሰው እንደዚህ የሚያደርገው በራሱ የማይተማመን መሪ እያስፈራራ ይኖራል። ይሄ ስህተት ነው። እንደውም ከቸርችም የሚያባርሩ አሉ የሚባል ነገር አለ። አሁን እዚህ ከልክሎ ይህች ቤተክርስቲያን አሁን እዛኛው ቤተክርስቲያን ጋር እንዳይሄድ ከልክላ ከሆነች ያ አንድ ሰው እዛ ቢሄድ የቤተክርስቲያኗን ትእዛዝ የከለከለችውን አልጠበቅም ተብሎ ከቤተክርስቲያን እንዳትመጣ ተብሎ የሚያሳግድ የመሪ ማሰራር እንዳለ እንሰማለን በውጭ ሀገር ላይ። እሱንስ እንዴት ነው ታያለህ? ይህ በጣም የሚያስቅ ሰው አንድ ቤተክርስቲያን ያዘጋጀ ኮንፈረንስ ላይ እንዳትሄድ ተብሎ ግን መማር ፈልጎ እንበል ያ ሰባኪ ድሮ የሚያውቀው ጓደኛው ሊሆን ይችላል፣ ወይም እሱ ድሮ ከኖርበት ቤተክርስቲያን የመጣ ሰባኪ ሊሆን ይችላል፣ ወይም የዛን ሰው ትምህርት በተለያየ መንገድ አግኝቶ በጣም ሊወደው ይችላል እና አትሄድ እየተባለ ሄዶ እዛ ኮንፈረንስ ተካፍሎ ስለመጣ ከቤተክርስቲያን የሚባረር ከሆነ ይሄ እንዴት የሚያባረር ምክንያት ሊሆን ይችላል? ይሄ እንዴት ቤተክርስቲያን አልሰማህም ሊያሰኝ ይችላል? ሄደ እኮ ጌታን ለመስማት ነው ሄደው፣ ወንጌል ለመስማት ለመማር ለመታነጽ ነው ሄደው። ይሄ ስርዓት ጥሰሃል ወይም ቤተክርስቲያን አልሰማህም፣ የቤተክርስቲያን ሰዓት ረግጠሃል፣ ስለዚህ ከአባልነት ትታገዳለህ ሊያሰኝም ይችላል። በመሰረቱ መጽሐፍ ቅዱስ አንድ ሰው ከክርስቲያን ህብረት ወይም ከቤተክርስቲያን የሚታገድበትን መንገድ ሲናገር የማቴዎስ ወንጌል 18 ላይ ኃጢአት ነው ወይ ከሰው ላይ ያለ ግጭትና አስታራቂ ሰዎች የእርቅ መንገዶች መኬድ ባለባቸው ደረጃ ተሄደው ያ ሰው እነዛን የማቃኛ የእርቅ የሰላም መፍጠሪያ መንገዶች
አልቀበልም ያን እንደሆነ ከቤተ ክርስቲያን ይገለላል። ዞር በል እንደዚህ አይነቱ ልክ አይደለም። ስለዚህ ይሄንን ለመማር ይሄንን ለማድረግ በቃ እግዚአብሔር ቃል መሰረት ለመኖር ካልፈለክ ከቤተ ክርስቲያን አባልነት ትታገላለህ፣ ከአገልግሎት ትታገላለህ ማለት ቻ ለመማር ቁጭ ብለህ ለመቃረም ታስቆ ነው አገልግሎት እንሰጣለን እንድትቃና እንድትማር የነሳ ፍሬስ ከታታይ እንደብቃለህ ሊባል ይችላል እንጂ እዛ ሄደ ኮንፈረንስ ተካፍለሃል ተብሎ እንዴት ይባረራል? ወይም ደግሞ እዛ ሄዶ የተማረው ነገር የስተት ትምህርት ሆኖ ያንን ትምህርት አንጥቶ እዚ ቤተ ክርስቲያን ያስፋፋል ብሎ ከታሰበና ከተፈራ ይሄ ጄኒውን ከሆነ እውነት ከሆነ ልክ ነው፣ ሊታገድ ይችላል። ሊታገድ አንድ ቤተ ክርስቲያኑን ስተት እንዳይነካት አድርጎ መጠበቅ የሚፈልግ መጋቢ ይህን ቢያደርግ አይገርመኝም። ግን ስቲል ይህን እንኳን ቢያደርግ ቤተ ክርስቲያን አካባቢ እንዳደርስ አይባልም። እንኳን የጌታን ስም የሚጠራው ሰው የጌታን ስም የሚቃወም ቤተ ክርስቲያንን ለማሳደድ አደጋ ለመፍጠር የሚመጣ ሰው እንኳን ቤተ ክርስቲያን ቢመጣ አደጋው እንዳይፈጠር እንጠብቃለን እንጂ እዚህ እንዳገባ ብለን በራ እንዘጋም። እንደው አደጋው ሪሊ ኢሚነንት ሆኖ የእውነት የሚያስፈራ ሆኖ ካልሆነ በስተቀር እነሱም እንኳን ቢሆን በሀገሩ ህግ አለ፣ ፖሊስ አለ፣ እንደዛ ይደረጋል እንጂ ጀስት ወንጌል ስለተማረ አንድ ሰው እኛ የተናገርነውን ጥሰሃል ተብሎ ከቤተክርስቲያን ከተባረረ ይቺ ቤተክርስቲያን ራሷን ቆሙ ለመፈተሽ ያለበት ብዬ ነው ማሰው። ሪሊ ይሄ እንደው ከግምት አልፎ ያለ ከሆነ በጣም አሳሳቢ ነው የሚሆነው፣ በጣም ከባድ ነው። እውነት ነው። በጣም ብዙ ነገሮችን እያስተማርከንና እየመከርከን ያለው እንደ እግዚአብሔር ቃል። እግዚአብሔር ደግሞ በመድራችን ላይ እንደናንተ አይነት በውጭም ሀገር የእግዚአብሔርን ቃል በእውነት እና በፍቅር ለጽድቅ ብላችሁ ደግሞ የምትገልጡ ሰዎችን እግዚአብሔር ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። አሁን አንድ ከዚህ ግዴ እስከ አሁን ከተነጋገርንባቸው ሐሳቦች ትንሽ ለየት የሚልን ጥያቄ ነው መጠየቅ የምፈልገውና ክርስቲያናዊ መሪነት በማህበረሰብ ጉዳዮች ላይ ድርሻ ሊኖረው ይችላል ብለህ ነው የምታስበው? ከኖረውስ ደግሞ እንዴት ነው እነዚህ ይሄንን ድርሻውን ሊገልጥ ወይም ሊያሳይ የሚችለው? ይሄ እስካሁን ከተነጋገርንባቸው ጥያቄዎች በጣም ደስ የሚል ጥያቄ ነው። ምናልባት ይሄንን ጥያቄ ቤተ ክርስቲያን በዓለም ውስጥ ወንጌልን ለሰው ልጆች ከማዳረስ አልፎ ማህበራዊ ህይወት ውስጥ ተጽዕኖ ታመጣ ትችላለች ወይ፣ እንደዚህ አይነት አደራ አላት ወይ ብለን እንድንጠይቅ ያደርጋል። በእንግሊዝኛ አነጋገር does the church have a social mandate በህብረተሰብ ጉዳዮች ውስጥ ገብታ ህብረተሰብን በጽድቅ መንገድ፣ በእውነት መንገድ፣ በእግዚአብሔር መንገድ፣ በፍትህ መንገድ ኢንፍሉዌንስ ማድረግ የምትችልበት ለወንጌል የሚመች ሁኔታ የምትፈጥርበት አደራ አላት ወይ ብሎ ማንሳት ነው። እና ይሄ በጣም ደስ የሚል ጥያቄ ነው። የመጀመሪያ መልሱ አዎ፣ ድርሻ አላት ነው። ድርሻዋ በምን በምን ደረጃ እንዴት እንደሚሆን እሱ ለማብራራት እሞክራለሁ። መጀመሪያ ብሉይ ኪዳንን እንመልከት። ብሉይ ኪዳንን በምንመለከትበት ጊዜ ብሉይ ኪዳን ታሪኩ የሚጀምረው ከአንድ ቤተሰብ ታሪክ ነው፣ ከአብርሃም ታሪክ ነው የሚጀምረው። አሁን የፍጥረት ታሪክን አዳም እንደዚህ ይጀምራል፣ እሱን አይደለም። ግን በህብረተሰብ ደረጃ ይህን ሁኔታ ማየት በምንጀምርበት ጊዜ ከአብርሃም ይጀምረናል። ለአብርሃም የተሰጠውን ተስፋ በምንመለከትበት ጊዜ ደግሞ አብርሃም ለምድር ሁሉ በረከት እንደሚሆን፣ ከአብርሃም ውስጥ ነገስታት እንደሚነሱ እንደዚህ ይናገራል እግዚአብሔር ቃል። እግዚአብሔር የሰጠው ተስፋ ፍጥረት 12 ላይ ይህንን ነው የሚያመለክተው እና ስለዚህ አብርሃም እግዚአብሔርን የሚያመልክ የሚፈራ የሚከተል እምነት ያለው ቤተሰብ መነሻ ብቻ ሳይሆን የነገስታት መነሻም ነው። ነገስታት ብለን ካሰብን የፖለቲካ፣ የማህበረሰብ አስተዳደር፣ የፍትህ፣ የጽድቅ ወይም ራይቸስነስ የምንለው የእነዚህ ነገሮች ሁሉ ሀሳብ ከዚህ ጋር ተያይዞ አለ።
ጀስ እግዚአብሔር ማምለክ የሚለውን ብቻ አውጥተን ክርስቲያን ንጉስ ወይም ክርስቲያን መሪ ብቻ ብለን ልንቀራ አንችልም። ሳሙኤልም ጋር ስንመጣ ቀጥሎ አንደው የሳሙኤልን ግንኙነት አሁን መንግስት ንጉስና የመንግስት ስርዓትና የአምልኮ ስርዓት ትንሽ ራሱን የቻለ ሁለት የተለያየ ስርዓት ሆኖ ቆሞ መሄድ የጀመረበት ጊዜ ላይ ነው የምንደርሰው። ስለዚህ እነ ሳሙኤል አሉ፣ ሳኦል አለ። ስለዚህ ሳኦል ንጉስ ነው፣ ሳሙኤል ነብይ ነው። ስለዚህ እዚህ ሳሙኤል ከእግዚአብሔር ጋር ያለውን አምልኮ ከህዝቡ ጋር ያለውን መንፈሳዊ ነገር የሚወክል፣ ሳኦል ደግሞ የፖለቲካውን፣ የኢኮኖሚውን፣ የሀገር አስተዳደሩን፣ ማህበረሰብ ጉዳዮችን የሚወክል ሁለቱን ሆኖ እናያለን። በሁለቱ መካከል ደግሞ ሁል ጊዜ የተቀራረበ ኢንተራክሽን ግንኙነት ኖሮ ነው የምንመለከተው። ንጉሱን ሄዶ የቀባው ነብዩ ነው። ንጉሱን ሄዶ የሚገስጸው የሚያስተምረው ይሄ ልክ ነው፣ ይሄ ልክ አይደለም፣ ይሄ እግዚአብሔርን ያከብራል፣ ይሄ አያከብርም፣ ጦርነት ሲካሄድ ጦርነቱ እንደዚህ ይሁን እንደዛ ይሁን ብሎ ይመክር ይመራ የነበረው ሀሳብ ይሰጥ የነበረበት ሁኔታ ነው ያለው ነብዩ። ከዚያም በኋላ ነቢያት ተመሳሳይ አገልግሎት ቀጥለዋል። ስለዚህ የህብረተሰብ ጉዳይ እዛ ውስጥ አለ። ከዛ አልፈን ዳዊትን ያየን እንደሆነ ነብይም ነው ንጉስም ነው። በህብረተሰብ ጉዳዮች ላይ የነበረው አተያየት የነበረው አመለካከት በጣም ግልጽ ሆኖ በመጽሐፍ ቅዱስ ይታያል። በመንፈሳዊ ረገድም ያለው ስፍራ ያለው አመለካከት ያለው ድርሻ በጣም ጉልህ ሆኖ ይታያል። ስለዚህ ማህበረሰብ ጉዳዮችን እና የእምነትን ጉዳይ ለያይቶ ድንበር ሰርቶ በቃ ዳግም አይገናኙም ብሎ የሚታሰብበት ሁኔታ አልነበረም ብሎ ይኬዳል ላይ በምንመለከትበት ጊዜ እንደውም የእግዚአብሔር መንግስት የእግዚአብሔር አምልኮ ሁሉንም ነገር ገበርን የሚያደርግ ሆኖ የምናገኘው። ከዛ እንለፍና በጣም ለብሉይ ኪዳን ከነ አብርሃም ዘመን ርቆ ያለውና ወደ እኛ ዘመን የሚቀርበውን የነቢያትን ዘመን የተመለከትን እንደሆነ ነቢያቱ በሙሉ በዘመናዊ ቋንቋ እንናገር ከተባለ የህዝብ አድቮኬት የነበሩበት ጊዜ ነው የነበረው። የእግዚአብሔር አፍ ናቸው። የእግዚአብሔር መልእክት የሚናገሩት ስለ ጭቆና ይናገራሉ፣ ስለ ፍትህ ይናገራሉ፣ እግዚአብሔርን ስለ መፍራት ይናገራሉ፣ ወደ እግዚአብሔር ስለ መመለስ ይናገራሉ፣ የኢኮኖሚ ጀስቲስ መኖር እንዳለበት ይናገራሉ፣ ባለጠጎች ድሆችን መጨቆን እንደሌለባቸው ይናገራሉ፣ ያስተምራሉ፣ ይገስጻሉ። ስለዚህ ከነቢያት መካከል በማህበረሰብ ጉዳይ ላይ ያልተናገረ ኢንቮልቭ ያላደረገ ድርሻ ያልነበረው ማንንም አናገኝም። ስለዚህ አንዳንዶቹ ነቢያት ስንመለከት ለህዝባቸው እጅግ በጣም ግድ የተሰኙ ያለቀሱ እነ ሰቆቃው ኤርሚያስ የጠቆቃው ኤርሚያስን ትንቢት ያየን እንደሆነ የእንባቆምን ያየን እንደሆነ እንባቸው፣ ጭንቀታቸው፣ ሀዘናቸው ስለሞቱት፣ በመንገድ ላይ ስለተፈጠፈጡት፣ በአደባባይ ስለተደፈሩት ሴቶች ተማርከው ስለተወሰዱት፣ ሀብት ንብረታቸው ስለተዘረፈው ስለፈረሰው፣ ከሀገራቸው ተግዘው ሌላ ሀገር ስለሄዱት፣ እነ ዳንኤልን የወሰድነው እነ ነህምያን የወሰድን እንደሆነ ከህብረተሰብ ጉዳይ ሩቁ ነው አያገባንም ብለው አንመለከትም። ስለዚህ ብሉይ ኪዳን ላይ የምንመለከተው በማህበራዊ ጉዳይና በእግዚአብሔር አምልኮ ጉዳይ ውስጥ ያለው ነገር በጣም ተያይዞ ነው የምንመለከተው እና ነቢያት ፊት ለፊት አመፅን፣ ጽድቅን፣ ጭቆናን፣ ኢፍትሐዊነትን ሲቃወሙ፣ ሲቆጡ፣ ልክ እንዳልሆነ ሲናገሩ፣ ያንን በመናገራቸው ሲሰደዱ፣ መከራ ሲቀበሉ፣ እነ ኤርሚያስ ሲታሰሩ፣ ሊገደሉ ሲሞከር ሲዛትባቸው ነው የምንመለከተው። ግን ብሉይ ኪዳን ላይ በነቢያት ህይወት ውስጥ የምንመለከተው አንድ ትልቅ ነገር፣ በጣም ጎልቶ የሚታይ ነገር የእግዚአብሔር መልክተኞች እና ማዕከላውያን ናቸው እንጂ አንድ ወገን ወክለው የአንድ የመንግስት አስተሳሰብ ወክለው የአንድ የፍትህ ጥያቄ አንስቶ የተነሳ ቡድን ወክለው ወደ አንዱ አጋለው ሌላውን ሁሉ እየጨፈለቁ የሚናገሩ ነቢያዊ አቋም ሁልጊዜ መካከለኛ ነው። በህብረተሰብ ጉዳይ ላይ ይህኛውን መንግስት ወይ ያኛውን መንግስት ደግፎ ይሄኛው በደል እየሰራም ጎሽ የሚል ያኛው ጽድቅ እየሰራም ጎሽ የማይል አይደለም። ጽድቅ ሲሰራ ማንም ይስራው ጎሽ ይላል። አመፅ፣ ክፋት፣ በደል ሲመጣ አይለይም፣ ሁሉንም ፊት ለፊት ይናገራል። ቤተ ክርስቲያን እንዲህ አይነት ማዕከላዊነት ነው ተወስዶ ምችል ብሉይ ኪዳን ላይ አምን ነው። አዲስ ኪዳን ላይ ስንመጣ
ነቢያት በብሉይ ኪዳን የሰጡትን አይነት ማህበረሰባዊ ተጽዕኖና አገልግሎት አዲስ ኪዳን ውስጥ አንመለከትም። ግን የለም ማለት አንችልም። ለምሳሌ ጌታ ኢየሱስ ክርስቶስ ስለ ታክስ ተጠይቆ የሰጠው መልስ አለ። ማህበራዊ ጉዳይ ነው፣ የመንግስት ጉዳይ ነው። እና ታክስን በተመለከተ ምን እናርግ ሲባል የጠየቁበት ሞቲቭ የተበላሸ ቢሆንም እንኳን ታክስ ለሚገባው መንግስት ታክስን መክፈል እንደሚገባ ተናግሯል። ግን ደግሞ ያስተማረውን ወንጌል እንመልከት። ጌታ ገና ሀ ብሎ አፉን ሲከፍት የተናገረው በሉቃስ ወንጌል ምዕራፍ 4 ቁጥር 9 ላይ እና 8 እና 9 ላይ የተመለከተ እንደሆነ እግዚአብሔር አብ ቀብቶ እንደላከው ከኢሳያስ ትንቢት ላይ ወስዶ ሲናገር ስንመለከት የእግዚአብሔር መንፈስ በእኔ ላይ ነው የእግዚአብሔርን ዓመት እሰብክ ዘንድ የታሰሩትን የተጋዙትን የተጠቁትን ነፃ ወጣ ዘንድ ብሎ በሚናገርበት ጊዜ በነፍስና በስጋ ከኃጢአት ጋር በተያያዘ በንስሐ በጽድቅ ወይም ከፎርጊቭነስ ጋር ከኃጢአት ይቅርታ ጋር በተያያዘ ብቻ ሳይሆን የተጋዙ የታሰሩ የተጨቆኑ መንግስታት እስር ቤት የጣሏቸውን ሁሉ ነፃ ላወጣ መጥቻለሁ ነው የሚለው። ማህበራዊ ጉዳይ ነው ይሄ። ግን እንዴት አድርጎ ነው ኢየሱስ ማህበራዊ ጉዳይ ውስጥ ገብቶ እንዲህ አይነትን ነገር ያስቀረው? ያን እንደሆነ አንድ የአማጽያን ቡድን አቋቁሞ መንግስት እየተቃወመ ሌላ መንግስት ለመመስረት በመሞከር አይደለም። ኢቭን ሌላ መንግስት ለመመስረት እንዲችል እስራኤላውያን ሲገፋፉት አልተቀበለም። እነሱ የሚገፋፉበትና የሚያስቡት ሞቲቬሽን ትክክል ስላልነበረ ያንን ደቀ መዛሙርቱ እንደጋግሞ ጠይቀ። ስለ መንግስት ጉዳይ የእስራኤል መንግስት መቼ ነው የሚመለሰው? መቼ ነው ከሮማውያን ነፃ የምንወጣው? ለምሳሌ ሐዋርያት ሥራ ምዕራፍ 1 ላይ በዚህ ዘመን የእስራኤልን መንግስት እመልሳለሁ ሲሉ ጌታ የተናገረው በቀጥታ ጥያቄውን በሚመልስ መንገድ አይደለም። መንፈስ ቅዱስን በተሞላችሁ ጊዜ በኢየሩሳሌም በይሁዳ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ነው ያለው። እና ይህንን እንዴት አድርገን ነው የምናገናኘው? ወይስ ጥያቄያችሁን ድፍን አድርጎ ትቶ የእግዚአብሔርንና የወንጌልን ሀሳብ ብቻ ነው የተናገረው ብለን እንድንጠይቅ ያደርጋል። በመሰረቱ ይሄ ጌታ የተናገረው መንፈስ ቅዱስ ሲመጣ የሚያመጣው ተሐድሶና ለውጥ ወደ ዓለም ሁሉ የሚሄደውና ዓለምን የሚለውጠው ወንጌል ሰዎችን እንዴት አድርጎ እንደሚለውጥ እና እነዚህ ደቀ መዛሙርት በዓለም ሁሉ ምስክሮቹ እንደሚሆኑ የሚናገረው ስለሆነ፣ ስለዚህ አሁን እዛ ላይ የምንወስደው ሀሳብ ምንድን ነው? የኢየሱስ ክርስቶስ ምስክርነት፣ የኢየሱስ ክርስቶስ መንግስት በሚሰፋበት ሰዎች በሚለወጡበትና በዚያ የወንጌል ተሐድሶ ውስጥ በሚገቡበት ጊዜ አዲስ ህብረተሰብ ሆነው ይሰራሉ። አዲስ ማህበረሰብ ይሆናሉ፣ ወንጌል የለወጣቸው የቀየራቸው። ይህን ጳውሎስ ሲያገናኘው ምን ይላል? በኤፌሶን ምዕራፍ 2 ቁጥር 15 ላይ ጌታችን ኢየሱስ ክርስቶስ በስጋው ሰውነት በአሕዛብና በአይሁድ መካከል የነበረውን የጥል ግድግዳ አፍርሶታል ይልና፣ ስለዚህ ከሁለቱ መካከል ከአይሁድና ከአሕዛብ መካከል አንድ አዲስ ህብረተሰብ ኒው ሂውማኒቲ መስርቷል ሰርቷል ነው የሚለው። ስለዚህ እዛ ላይ ምንድን ነው የምናየው? የክርስቶስ ትንሣኤ፣ የክርስቶስ ወንጌል፣ የምስራቹ ወንጌል አዲስ ህብረተሰብ ይፈጥራል። ጌታም የተናገረው የማቴዎስ ወንጌል ምዕራፍ 5 ቁጥር 13 እና 14 ላይ ምንድን ነው? እናንተ የምድር ጨው ናቸው፣ እናንተ የዓለም ብርሃን ናቸው። በዓለም ላይ ተጽዕኖ እንዳለን፣ በዓለም ላይ ስፍራ እንዳለን፣ በማህበረሰብ ጉዳይ ስፍራ እንዳለን በግልጽ ይናገራል። ስለዚህ ክርስቲያኖች በዓለም በማህበረሰብ ጉዳይ ላይ ድርሻ አላቸው። አሁን ጥያቄ የሚሆነው ድርሻ አለን የለንም ሳይሆን ያንን ድርሻችንን ያንን ሶሻል ማንዴት እንዴት አድርገን ነው የምንወጣው፣ እንዴት አድርገን ነው በማህበረሰብ ጉዳይ ውስጥ ተጽዕኖ የምንፈጥረው ነው። በጣም ትክክል ነው፣ እውነት ነው። እንግዲህ ዶክተር እስካሁን መቼም በሰጠህን ጊዜ በዚህ ውድ በሆነና በከበረ ጊዜ ይህንን ሁሉ ሰዓት እኛ ጋር በማሳለፍ እንደገና በድጋሚ እግዚአብሔር አምላክ ይባርክ እላለሁ። አሁን ለመጨረሻ እና ለማጠቃለያ የሚሆን አጠር አድርገን መሪነትን አስመልክቶ የምትለው የራስህ ሀሳብ እና ይጠቅማል ብላ የምትለው ነገር ካለ አጠር አድርገህ ብትነግረን እና ፕሮግራማችንን ብንጨርስ።
እንግዲህ የመሪነት ንድፈ ሐሳብ ወይም መሪነት ብለን ማጠቃላይ ስናነሳ በጣም ሰፊ ሐሳብ ነው። ትልቅ ኃላፊነት ነው። እንደ ክርስቲያን በመናይበት ጊዜ ወንደ ወንጌል አማኝ መሪነትን በመናይበት ጊዜ የማይነቀፍ ህይወት፣ የማይነቀፍ ኑሮ፣ የማይነቀፍ መሪነት፣ የማይነቀፍ ምስክርነት ያለው መሪ መሆን ወይም መሪነትን በዚያ ደረጃ መለማመድ በጣም ወሳኝ ነው። ስለዚህ መሪ ክርስቲያኖች ወይም መሪነትን የሚያስቡ ክርስቲያኖች ይህንን አበክሮ ማየት አለባቸው። ሐዋርያው ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 ላይ በሚናገርበት ጊዜ ኤጲስቆጶስነትን ወይም በጣም ሲምፕል በሆነ ቋንቋ የቤተክርስቲያን ሽማግሌነትን ወይም ዲያቆንነትን ቀጥሎም ከዛ ይናገራል። ዲያቆንን አገልግሎት የመመኘት መሪ ለመሆን መፈለግ በጣም የተባረከ ነገር ነው፣ ደግ ነገር ነው ብሎ አፕሩቭ ያደርጋል። ሆኖም ግን መሪ ሊሆን የሚገባው ሰው ደግሞ ምን አይነት ባህሪ፣ ምን አይነት ኑሮ፣ ምን አይነት ተሞክሮ ሊኖረው እንደሚገባ ደግሞ ቀጥሎ ይዘረዝራል። ስለዚህ መሪነት ጀስት አንድ የኃላፊነት ወንበር ላይ መቀመጥ ብቻ አይደለም። በዛ ኃላፊነት ላይ ሊታዩ የሚገባቸውን መልካካም ባህሪዎች ወይም ምስክርነቶች ማሳየትም ጭምር ነው፣ ምሳሌ መሆንም ጭምር ነው። ለዚህ በጣም ጥሩ የመሪነትን አስተሳሰብ ለማጠንከር ለማሳደግ ይረዳል ብዬ የማስበው እንደዚሁ የመሪነትን ተሞክሮ ምስክርነትን በማያጎድፍ መንገድ ሊረዳ ይችላል ብዬ የማስበው ይሄ ትራንስፎርሜሽናል ሊደርሺፕ የሚባለው ይሄ ልውጠታዊ መሪነት የሚባለው ይህንን በጣም ፕሮሜት የሚያደርገው አንድ ሰው መሪ ሊባል የሚችለው በመጀመሪያ ደረጃ ከራሱ ስግብግብ ሀሳብ ወይም ከራሱ ግሪዲ የሆነ አስተሳሰብ ወጥቶ ሌሎችንና የሌሎችን ፍላጎት የሌሎችን እምነት በሚገነባ በሚያሳድግ ሁኔታ ማሰብ የቻለ እንደሆነ በራሱ ፍላጎት ሳይሸበብ ከዛ ወጥቶ ማሰብ የቻለ እንደሆነ ነው። እና አንድ መሪ ትልቁ የሚጠበቅበት ነገር እሱ ነው። ከራሱ ፍላጎት፣ ከራሱ እምነት፣ ከራሱ ጥቅም ወጣ ብሎ ማሰብ ያንን ጥሎ ሌሎቹን ብዙሃኑን ዘላቂ የሆነውን ብዙ ዘመን የሚሻገረውን ነገር ማሰብ የሚገባ ነገር እንደሆነ ነው። ሌላው በመጽሐፍ ቅዱስ ውስጥ በተለይ ስለ መሪነት በምንመለከትበት ጊዜ መልካም ምስክርነት ወይም መልካም ባህሪ ወይም ካራክተር የምንለው ነገር በጣም ወሳኝ ሆኖ የምናገኘው እና መልካም ባህሪ፣ መልካም ካራክተር ያለው መሪ መሆን፣ በዛ የተመሰከረለት ሰው መሆን እጅግ በጣም አስፈላጊ ነው። ሐዋርያው ጳውሎስ እነኚህን ነገሮች እስካሁን የተናገርኳቸው ሁለቱንም በአንደኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ እስከ 12 ባለው ድረስ በምናነብበት ጊዜ አበክሮ ይናገራል። ለምሳሌ ከራስ ጥቅም አልፎ ስለማሰብ ሲናገር የእናንተ መሪ የእናንተ ሐዋርያ በመሆኔ በእናንተ መጠቀም እችል ነበረ፣ እኔ ግን ከእናንተ የምጠቀመውን ጥቅም እያየሁ አይደለም ያገለገልኳችሁ። አንድ ሞግዚት የገዛ ልጆቿን እንደምታገለግል በገዛ እጄ እየሰራሁ ነው ያገለገልኳችሁ ነው የሚለው። የመሪነት የሐዋርያነት አደራው የሚሰጠውን ጥቅም እያሰብ ይሄን አምጡ ያን አምጡ እያለ ማገልገል ሲችል፣ እሱ ግን ለነሱ በተቃራኒው እየሰጠ በእጁ እየሰራ ነው አገልግሎቱን እየደጎመ የተማረው። ከዚያ የተነሳ እሱ ራሱ እንኳን ደፍሮ ሲናገር ስለ ራሱ ምስክርነት በቃ ይሄንን በተመለከተ ባህሬን፣ እምነቴን፣ ኑሮዬን፣ የሥነ ምግባር አቋሜን ታውቃላችሁ፣ እኔም አውቃለሁ፣ እግዚአብሔርም ያውቃል፣ ሶስት ምስክር እና የሚነቀፍ ነገር የለም ነው የሚለው። ስለዚህ አንድ መሪ ባህሪን የተመለከቱ ምስክርነቶቹን፣ የሊደርሽፕ ንድፈ ሐሳብን የተመለከቱ ምስክርነቱን ወይም ግንዛቤውን እንደገና ደግሞ የሚለማመድበትን ሁኔታ የሚመራውን የማይነቀፍ የሥነ ምግባር አቋም ይዞ መሄድ ወሳኝ ነው የሚሆነው። በተለይ ክርስቲያን መሪ መልካም ምስክርነትን፣ መልካም ታሪክን፣ መልካም ሌገሲ ጥሎ ማለፍ ይጠበቅበታል። በእርግጥ አንድ መሪ ሁሉንም ሰው ሁሌ ሊያስደስት አይችልም። በሐዋርያው ጳውሎስ መሪነት ሁሉም የመራቸው ሰዎች ደስተኞች አልነበሩም፣ በጴጥሮስም በሌሎችም ቢሆን። ይሁንና
ደስተኞች ያልነበሩት ሰዎች ራሳቸው ችግር የነበረባቸው እንጂ ጳውሎስ የራሱ የሆነ ችግር ስለነበረበት ወይም ጴጥሮስ የራሱ የሆነ ችግር ስለነበረበት በዚያ ጀኒውን የተቸገሩ ያ ጥያቄ የነበራቸው ሰዎች አይደሉም። እና አንዳንድ ጊዜ ሁኔታዎችን በተጨባጭ ኦብጀክቲቭ የሆነ መንገድ ማየት መመልከት በጣም ጥሩ ይመስለኛል። ጥሪያችን የክርስቶስ መንግስት ነው። ስለዚህ አገልግሎታችን የክርስቶስን መንግስት ማዕከል ባደረገ ኪንግደም ማይንድድ በሆነ አይነት ሁኔታ ከሆነ እግዚአብሔር በዚህ ይከብራል። አሜን። እግዚአብሔር ይባርካችሁ። አሜን። እናመሰግናለን። በጸሎት ያለን ፓስተር። እሺ። አምላካችን እግዚአብሔር ሆይ እኛን እያንዳንዳችንን የሰው ልጆችን በወንጌል ድግድግ ከድግድግ ጨለማ ወደሚደነቅ ብርሃን የጠራህንን እንደነ ማቴዎስ እንደነ ጴጥሮስ እንደነ ዮሐንስ እንደነ ጳውሎስ የተለያየ ታሪክ የነበራቸውን ሰዎች ከነበራቸው ታሪክ ውስጥ አውጥተህ አዲስ ታሪክ ሰጥተህ በመንግስት ውስጥ ጠቃሚ ሰዎች አድርገህ በመልካም ምስክርነት መልካም አገልግሎት ዘመናትን ትውልድን አልፎ የሚሄድ አገልግሎት አገልግሎን አልፈው እንዲሄዱ እንደረዳቸው በዚህ ዘመን ያለንን መሪዎች አገልጋዮች እግዚአብሔር አምላክ ሆይ በዚህ መንገድ ማየት ማሰብ እንድንችል አድርገህ እንድትባርከን በኢየሱስ ክርስቶስ ስም እጸልያለሁ። በተለይ እግዚአብሔር አምላክ ሆይ በዘመናችን የቤተ ክርስቲያን ምስክርነት፣ የመንግስት ምስክርነት፣ ያንተ ምስክርነት ሳይቆሽሽ በሰው ልጆች መካከል ስምህን ሳናስነቅፍ አክብረ ነው ማለፍ እንድንችል እግዚአብሔር አምላክ መንግስትን የሁሉ ማዕከል ማድረግ አንተን የሁሉ ማዕከል ማድረግ መስቀሉን ወንጌልን የሁሉ ማዕከል አድርገው ማለፍ የምንችልበት ጸጋና ግንዛቤ እንድሰጠን ይህን ለማድረግ ደግሞ የሚጨክን ጨካኝ አቋም እንድሰጠን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላክ ሆይ ይህንን ሚኒስትሪ አንተ እንድትባርክ የሚያገለግለው አገልግሎት ወደ ሰው ልጆች ሁሉ የሚያመጣው መረጃ የሚያመጣው ኢንፎርሜሽን እግዚአብሔር አንተን የሚያከብር የሰው ልጆችን የሚጠቅም እንዲሆን ማስተዋል ጥበብ ምሪት እንዲሆንላቸው በሚያስፈልጋቸው ሁሉ ደግሞ አጠገባቸው የሚቆሙ የሚረዷቸው የሚያግዟቸውን ሰዎች እንድታስነሳላቸው እግዚአብሔር አምላክ ጸለኝ በኢየሱስ ክርስቶስ ስም። ነገር ምስጢሩ ገብቶናል። ካከበርነው ያከብረናል። ምስጋና ስንሰዋለት ማዳኑንም ያሳየናል። የገባው ሲያመሰግንን ያልገባው ሲያጉረመርም ስህተት ፈላጊዎች ሲያሙ የተራቡት ሲሻሙ